ማስተር አብነት የቲክቶክ ክሬቲቭ let's see how sauce your best charitable person አሸናፊ እንኳን ደስ አለ ማስተር አብነት ወንድም በጣም ትህትናው እጅግ የበዛ በሁላችንም አይምሮ በሁላችንም ጭንቅላት ውስጥ የሚመጣው ለዚህ ቀን ለዚህ ክብር በእንደዚህ አናት መልክ ተሰባስበን እንድንገናኝ የረደን ፈጣሪ የተመሰገነ ይሁን ይህ ሽልማት የኔ ብቻ አይደለም የናንተ የሁላችሁም የመልካምነት ውጤት ነው በድጋሚ ሁላችሁንም እንኳን ደስ አላችሁ ለማለት እወዳለሁ ተሸላሚዎች እንኳን ደስ አላችሁ ይሄንን ፕሮግራም ያዘጋጃችሁ አዘጋጆች እጅግ በጣም ትልቅ ምስጋናና ክብሮት አለኝ ከዚህ سنመለስ አሁንም ባላችሁበት ቦታ ላይ ለተሰጣችሁ ድል ሁሉ ፈጣሪን አመስግኑ ፈጣሪ የተመሰገነ ይሁን አመሰግናለሁ